ጤና ይስጥልኝ የአዲስ አበባ ተታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። እንግዲህ ሰሞኑን ህዝባችን በተለያየ ቦታ እያለቀ ይገኛል። ይሄንንም አስመልክቶ ቴዲ አፍሮ ናት የሚል አንድ ነጠላ ዜማ ለቆ ነበረ። ዛሬ እንግዲህ ስለ ቴዲ ስራ ለመናገር አይደለም የመጣሁት፣ አንድ ሌላ ሙዚቃ ከአንድ ሰዓት በፊት ተለቋል። በአርቲስት በመንወደው አርቲስት በአቤል ሙልጌታ የዘፈን እንግዲህ ራሱ ከዳር ቆሞ ነው የሚለው ጠንካራ የሆነ መልእክት ነው ያለው። ብዙዎቻችን መጀመሪያ ስናዳምጠው ለማን ነው የተዘፈነው የሚል ነበር ሐሳባችን። እውነት ለቴዲ አፍሮ ናት መልስ የምትከሆነ ትንሽ ከበድ ይላል። እንግዲህ አቤል የተረዳው ምንድነው፣ ቴዲ አፍሮ ሁልጊዜም ቢሆን የሆነ ነገር ሲያዝ ለውቅና ለብር ብሎ ነው የሚመጣው አይነት ስሜት ያለው ነገር ነው ግጥሙ ላይ የምታነቡት። እንደውም ወደ መጨረሻ ላይ አንድ ያለው በጣም የገረመኝ ግጥም እንደሚከተለው ላንብብላችሁ። ምንድነው የሚለው ዘፈኑ ላይ፣ ከበሮ መደለቅ ወቅቱን እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ ነበር ባይሰበር ላደፈው ወረቀቱ እርሳስም ሲፈጠር ላፒስ ነው አናቱ። ፍቅር ፍቅር ማለት ሳያውቀው ቀርበው መጨረሻው ቅጣት ፍርዱማ ሞት ነው። መሶሶ ያከለ የአይኑ ላይ ጉድፍ አጥርቼ ሊልህ ይላል ደግሞ ባፉ ይላል። ስለዚህ ዘፈኑን የዘፈንከው የበለጠ እሳት ለማያያዝ ለራስ ለፐርሰናል ግን ነው እንጂ ለህዝቡ አዝነ ወይ ደግሞ ህዝቡ ተሰምቶት የሰው ቁስል ተሰምቶ አይደለም። ሁልጊዜም እሳት ለማያያዝ ነው፣ ነገሮችን ለማጋጋል ነው የመጣው አይነት የሚል ስሜት ነው ያለው። እንግዲህ እኔ እንደሰማሁት ከሆነ ለቴዲ አፍሮ ናት አዲስ ዘፈን መልስ ምት የሚመስል ነገር አለው። መጀመሪያ አቤልን ከዳር ቆሞ የሚለውን ዘፈን ሰማ ግራ ተጋብቼ ነበር። እንደዚህ እኔም ብቻ ነው እንደዚህ የሚሰማኝ ለቴዲ አፍሮ ነው የመለሰለት የሚልና በኋላ ላይ የራሱ አቤል ሙልጌታ በኦፊሻል የፌስቡክ ገጹ ላይ ሼር ሲያደርግ ቪዲዮውን ሊንኩን ማለት ነው ቀጥታ ምንድን ያደረጉት ኮሜንቱን ነው ገብቼ አየሁትና እኔ እስካየሁት ድረስ እንግዲህ ወደ 776 ኮሜንቶች ተሰጥተዋል። ከነዛ ውስጥ ሳላጋነን 95% እኔ የምለውን ነገር ወይ ደግሞ የኔን ሐሳብ ነው ሼር የሚያደርጉትና ሰው በጣም ተቃውሞታል። እንደውም በአብዛኛው ትል ማለት ይችላልላችሁ ስድብ ነው። እንደው አንዳንዶቹ ለባንም ብላችሁ ወንድማገኝ የሚል የፌስቡክ ስም ትንሽ ጭንቅላት የማይገባውን ክብር ሲያገኝ ሳይንቲስት ካሉንክ ይላል። ያንተም እንደዚሁ ነው ስንዝር ሲሰጥ ክንድ የምትዘረጋ ይላል። ጽዮን ታምራት የምትባል ልጅ ህሊና ቢስ ሙሴ ከከፈለው ባህር በላይ ጥልቅ የሆነ ገደል ውስጥ ግባ ቀን አለ ጠብቅ መደበቂያ ታጣለ አቤል የሚል ኮሜንት አለ። ሌላው አቤል ፋሲል የሚባል ልጅ ለገዳይ ወገነ ከገዳይ ለየተናናየውም ይላል። ሌላው አለልኝ የሚባል ልጅ ለነገሩ ከፋና ጋር ስለምትሰራ አይፈረድብም ዘማሽቃበጥ የሚል ነው። እንደዚሁም በጣም ብዙ ስድቦች ኮሜንቶች ተሰጥተውታልና ዘፈኑን አዳምጡትና ዳር ቆሞን ያው እናንተ ምስቲ ሐሳባችሁን ግለጹልን። ገጸ ባህሪውን አቤል ልክ እንደ ሙሴ ባህር ከፍሎም ህብረተሰቡን እስራኤላውያኖችን ቢያሻግርም ዞሮ ዞሮ ከትችት አላመለጠም፣ ከወገር አላመለጠም፣ ከትችት አላመለጠም እና አብይም ቀደም ብሎ ህዝቡ በመላሱ አንግሶት አሁን ደግሞ ላውርድህ ልግደል ይለዋል የሚል አይነት ይዞት ልክ አዚፍ ገሳለው ገጸ ባህሪ አብይ ከሆነ እንግዲህ እውነተኛ ሰው እንደሆነና ህብረተሰቡ እንደተሳሳተ ለማሳየት የሚመስል አይነት ነገር ነው እንግዲህ ዘፈኑ የተረዳሁት። አቤል በዚህ ዙሪያ ላይ እንግዲህ ማብራሪያ ይሰጠናል ብዬ ተስፋ አድርጋለሁ። እስቲ እናንተ ማዳምጡትና
በጉዳዩ ላይ እንወያይበት። ወደ መጨረሻ መረጃ ሶስታችሁ ዛሬ እንግዲህ የአዲስ አበባ ዩኒቨርሲቲ ተማሪዎች ሞቲብካ በማለት የወለጋውን ጉዳይ ለመቃወም ሰልፍ ወጥቶ ነበር። ሰላማዊ ሰልፍ ነገር ግን የገጠማቸው ነገር ዱላና ስቃይ ነበር። ብዙ ልጆች ተደብድበዋል በሚያሳዝን ሁኔታ። እንደሰማነው ከሆነ ተማሪዎች እየታፈሱ ይገኛሉ ከግቢ ውስጥና ያው ሀዘንንም በሰላም መግለጽ ወደማይችልበት ቦታ ደረጃ ላይ እየደረስን እንገኛለንና ለማንኛውም እንግዲህ ህዝባችን በጣም በሚያሳዝን በሚያስፈራው ሁኔታ በየቦታው እየወደቀ እየሞተ ይገኛል። ለሁሉም ወገን ለህዝባችን ሰላም ይምጣ ነው የምንለው። ለሞቱት ነፍስ ይማር ነው የምንለው። ፍርድ እንግዲህ ከፈጣሪ ነው። ፈጣሪ ደማቸውን ልፋ እንባቸውን አይቶ ይቁጠርላቸው በቀኙ ያውላቸው ነው የምለው። አዲስ አውቶች ነን። ሼር ላይክ ሰብስክራይብ በማድረግኛ ቤተሰብ ይሁኑ። ደግሜ በሌላ መረጃ እስከማገኛችሁ ድረስ ሰላም ቆዩኝ። በሰላም በፍቅር አብረን የምንኖርበት ጊዜ ይምጣ ነው የምለው። ጤና ይስጥልኝ።